ማለት ስለዚህ ሲነገር ባይገባኝም ባልሰማው ወይም ደግሞ እኔ ገብቶኝም ደግሞ የተባለው ነገር ለኔ ባይመለከተኝም የግድ የሆነ ቦታ እንደሄድ ግን ያደርገኛል መኖር የሚባለው የመኖር የህልውና ጥያቄ ስለሚመጣ ማለት ፖለቲከኞች የሚናገሩት ጥያቄ ወይም ሐሳባቸው ለመግለጽ የሚፈልጉ ሰዎች ቀደም ያልኩት ነው አንደኛ ያ የመኖር ጥያቄ ለሆነበት ሰው መኖሪያ ህልውናን መታስቀጥለው እኮ በዚህ መንገድ ነው ብለው ከነገሩት ህልውናውን አለማስቀጠል ምርጫ ሊሆን አይችልም ስለዚህ የነገሩትን መቀበል ግዴታው ይሆናል ማለት ነው ግን ነው ወይ ብሎ ምክንያታዊ መሆን ነው ጥያቄው በቃ እንዴት ነው የምናዳምጠው ለሚለው የፖለቲከኞች ብቻ አይደለም የትኛውም ቦታ ሃይማኖት ተቋማትም ቢሆኑ የትም ቦታ የሚመጡ በመልክቶችን ማመዛዘን ማለት ከዚህ በፊት ከምናውቃቸው ነገሮች ጋር ከዚህ በፊት እኛ ከምናውቃቸው እውነታዎች ጋር እኛ ደግሞ እንዳቋም እንደ እውቀት እኛ ደግሞ እንደ እያንዳንዱ ሰው ስላለው ማለት ነው መማር የመሳሰሉት ነገሮች ለዚህ በነገራችን ላይ ፕሪኮንዲሽን አይደሉም ማለት ፖለቲከኞችም ሆኑ ሌሎች ሰዎች የሚናገሩትን ሐሳብ ለእንት ለመቀበል እነሱ የሚያወሩት ስብስብ የሆነን እንትን የግድ አብሮ እኩል መማር ወይም እነሱ ባሉበት ደረጃ መድረስ የግድ አይደለም ሲነገረኝ ለኔ ባይገባኝም ግን ትርጉም ይሰጠኛል ለኔ ገብቶኛል ወይ ከዛ አልጎረበጠኝም ወይ ለኔ ካልጎረበጠኝ ለኔ ትርጉም ከሰጠኝ ከተስማማሁበት ምክንያታዊ ሆኛ አንዲ ከሆነማ ይሄ እኔን ይመለከተኛል ካልኩ ቀበለዋለሁ ምክንያታዊነትን ይሄ በተለይ ስሜት ተጨምሮባቸው ቅድም ያልናቸው የመኖርን ጥያቄ ሚ እንትን ጥያቄ ውስጥ የሚያስገቡ ወይም ደግሞ ለመኖር ብቸኛ አማራጭ መስሎ የሚመጡ መልእክቶችን ምክንያታዊ ሆኖ ማሰብ ይጠይቃል ይሄን ለማድረግ በብዙሃን ሐሳብ ማለመወሰድን ይጠየቃል ብዙሃን ስለበዙ ሁልጊዜ ልክ አይደሉም ልክ ናቸው ማለት አይደለም ያ ብዙ ጊዜ የሚጠይቀው ጥያቄ ይሄ ነው ትክክለኛነት በብዙነት ነው ወይም ይወሰነው እንደ ስነ ልቦና በተለይ ግለሰቦችን መሰረት አድርገን እንደሚያጠና ሳይንስ ለግለሰቡ ከሰጠው ትርጉም ነው እኔ ይቀበለዋለሁ ወይ እርግጥ ነው እኔ ደግሞ ብቻዬን ደግሞ የሚባል ነገር አይደለም ብቻውም ሆነ ጽንፋን ወስደው ብዙሃን ያሉት ሁሌ ትክክል አይደለም የሚልም ጽንፍ የለም እኔ ደግሞ ብቻ የተቀበልኩት ነው ሞት ልክክል ነው የሚባል እንትን የለም ግን እኔ ስምወስን ከሆነ እኔ የዛ ነገር ተቀባይም ሆነም ከሆነ ወይም ደግሞ ያን ነገር ማልቀበልም ከሆነ ለመለኪያው ነው ጋር ነው ያለው ሚዛኑ ነው ጋር ነው ያለው ለኔ ትርጉም ሰጥቶኛል በነገራሽ ላይ እዚህ ላይ ሆኖ ትርጉም ሳይሰጠኝ ሲቀር አልገባኝም ሊሆን ይችላል አይደለም መደማመጥ እዚህ ውስጥ ነው ያለው ትርጉም አልሰጠኝም ስላላወቅኩት ስላልገባኝ ይሆናል አይደል ስለዚህ የራሴን ግምት ወስጄ ይሄ ልክ አይደለም ብዬ ጽንፋሊዝም ጠይቃለሁ መጀመሪያ ምን ማለት ነው እንዲህ ማለት እንዲህ ለመባል የተፈለገው በምን ምክንያት ነው እንዲህ ማለት የፈለከው እንዲህ ለማለት ነው ብዬ ጠይቃለሁ እንዲገባኝ ማለት ነው መረጃ ጠይቃለሁ ተጨማሪ ጠይቃለሁ ተጨማሪም ነገር ተነግሮኝ ለመረዳት ሞክሬ አልገባኝም እኔ አልተቀበልኩትም ማለት እኔ አልቀበለውም ማለት ነው ብዙ ሰው ይቀበለዋል ወይ ሊቀበለው ይችላል እኔ ግን አልቀበለው እንዲህ ብሎ መለየትን መቻል ይጠይቃል ይሄ ግን ቅድም ያልኩት ነገሮች ከህልውና ጥያቄ ጋር ከተሳሰሩ እንዲሄንን አትቀበልም ማለት አንተ ልክ ነህ ብለህ ልታስብ ይችላል ግን ትጠፋለህ እንዴ ትሆናለህ የሚል ነገር ከተጨመረበት ፍርሃት ቅድም የተባለው ፍርሃት ይፈጠራል ያ ፍርሃት ከተፈጠረ ደግሞ ለመኖር አለማ ህልውናችንን ለማስቀጠል ማናረገው ነገር የለም ስለዚህ ባንፈልገውም የሆነ ነገር ውስጥ እንንገባ ያረጋናል ሞመንታሊቲ የምንለው ባንቀበለው ብዙሃኑ ግር ስላለ የሚሄድን ሐሳብ ይግድ እንድናረግ ያረጋናል ማለት ነው ይሄ የቡድን አስተሳሰብ ይመስለኛል አሁን ትልቁ የሀገራችን ችግርም ብዙ ጊዜ ያነሳንም ለነጋገረበት መንፈልገው ጉዳይ ሰዎች ራሳቸውን አመሮ ተጠቅመው በራሳቸው ማሰብ ሲያቀታቸው ሁልጊዜ በቡድን ውስጥ ይኮንና አንዳንዴ ለመውጣት እንኳን የሚታሰብ አስቸጋሪ ነው ያው ጎሮዎች አሉ አንተ ይበልጥ ትረዳዋለህ አንባለም ሶስተኛ አማራጭ ብዙም የለም ወይ እዚህ ነው ህይዛነህ እንጂ መሃል ላይ መሆን ከድሮም እስካሁን ድረስ ያልተፈቀደ ጉዳይ ነው አንዳንድ መተባበሮች ደግሞ በራሳቸው ሁልጊዜ የሚፈጠሩት በጠላት ነው የጋራ ጠላት ስካለ ድረስ የጠላት ወዳጄ ነው በሚል እንጂ ሁልጊዜ መሰብሰቡ የሚታየው በፖለቲከኞች መርህን ይዞ ከአንድ መርህ ጋር እሱን ለማስጨረስ ወይም እዛ ግብ ለማድረስ የሚሄዱ ጥረቶች እንብዛም አይታዩም እና ያለ ጠላት አንድ ላይ መተባበር የሚቻለው እንዴት ነው ምናልባት እዚህ ላይ አንዱ ዓለም በደንብ አድርጎ እንዲመልሰው አንድ ሀሳብ ግን ማንሳት ፈልጋለሁ በቡድን ችግር ነው ማለት አይደለም በነገራችን ላይ ቡድን እንሆናለን ቡድን የሚሰሩት ግን ኢንዲቪጁዋልስ ናቸው ግለሰቦች ናቸው የነከሌ ቡድን ሲሆን ወይም ደግሞ እነከሌ ጋር ሲሆን ሁሉም ነገር ላይ አንድ አይነት ስለሆነም ላይሆን ይችላል ግን ቢያንስ እንድንሰበሰብ እንደ ቡድን እንድንሆን አንድ እንድንሆን ያደረገን ጉዳይ ያግባባናል ወይ ነው
አሁን የኔ ጥያቄ መሆን አለበት በማሰው በተለይ ከስነል ቦና ማንጻር ሞሜንታሊቲን ስናወራ አንዱ ወይም ሁለቱ ቡድኑን ይሄ እንዲሰበሰብ የፈለጉ ሰዎች ብቻ ናቸው ሐሳቡ የገባቸው እንጂ ሌሎቹ ሰዎች ስለምን እየተወራ እንደሆነ ለምን እንደተሰበሰቡ ምን እንደሆነ ሳይገባቸው ግር ሲል ግርታ ነው። ህብረትና ግር ማለት አንድ አይደለም። ብዙ ነው ግን ሁለቱ ብዙ ቁጥር ነው የሚያወራው። ግር ማለት ነው ይሄ ነው ሞሜንታሊቲ ማለት። ከዛ ግለሰቦች ግን አሉ አይደለ ኢንዲቪዲዩዋል ኢንቲቲ ያላቸው እዛ ውስጥ ያሉት ስጠይቃቸው ለምንድን ነው ግን እንደዚህ ያረከው ስትለው ግን ንንጃ ሚልህ ከሆነ የማይገባው ከሆነ ደግሞ የተለየ ሐሳብ ካለው ቡድን አይደሉም ነው ሰዎች ግርታ ነው የፈጠሩት። እዚህ ቡድን አይደለም ችግሩ ነው መጀመሪያ እኔ መናገር የምፈልገው ነገር ስለ ቡድን ስናወራ ወይም ደግሞ በቡድን ማሰብ ምናምን ሲባል እንደዛ ማለት አይደለም። በቡድን አናስብም ግን አስተሳሰቡ ላይ የጋራ ሊያረገን የሚገባ ጉዳይ አለ ካለን የጋራ እንሆናለን እንቆማለን ያስማማናል ማለት ነው። ጥያቄው መሆን ያለበት መጀመሪያ ያ ቡድን የሆነበት ጉዳይ እያንዳንዱ ዛ ቡድን ውስጥ ያለው ኢንቲቲ ወይም ደግሞ ቡድን ውስጥ ያለው ግለሰብ እንደ ግለሰብ ገብቶታል ወይ የሚለው የመጀመሪያው ጥያቄ ነው ለምን አንድ እንደሆነ። ከዛ በኋላ ደግሞ አላማውን ተረድቶ ሌሎቹ ባላቸው ልክ እንኳን ባይሆን እያንዳንዱ በየተወሰነ መጠን ቁርጠኝነት ያን ነገር ለማስፈጸም ያለ ቁርጠኝነት ስለሚለያይ ማለት ነው ግን በተወሰነ መልኩ ቁርጠኝነት አለው ወይ የሚለው ነው። ይሄ ሲሆን ቡድን ነው ጤናማ የሆነ ቡድን ነው። ዝም ብሎ ግር ግን ስለተባለ ሐሳቡ ሳይገባን ምክንያቱ ሳይገባን ግርታ ነው አሁን የተቸገረው እሱ ይመስለኛል። ልዩነቶቹ እነዚህ ናቸው። የመንጋ ፍርድ ሲሆን ለምሳሌ ሁለት ሶስት ሰዎች በተለያየ አጋጣሚዎች ዘግናኝ የሆኑ ነገሮችን አይተናል። ንግደለው ይባላል ለምን እንደገደሉት ለምን እንደመቱት ለምን ገለው እንደሰቀሉት ሁሉም ሰው እንደማይገባው ግልጽ ነው ግን በሆነ ስሜት አርገውታል። በኋላ ሲጠየቁም ላይጸጸቱ ይችላሉ ምክንያቱም አንድ ላይ ሆነ በሆነ ስሜት ስላደረጉት አይ ይህ ልክ አይደለም የሚል የመጀመሪያው ሰው ከመጣ ምናልባት ያም ሰው የዛ ሰው ጣፈንታ ሊደርሰው ይችላል የሚያስቆምም የለም። ይህን ለማለፍ ፈልጌ ነው ያን ያልኩት። እሺ አንዳር አይ ቲንክ ቡድን እንዳለው ቡድን አይደለም ችግሩ ግን የምትቧደንበት ነገር ምንድነው ነው ጸጉራችን እኔ እናንተ ጸጉር አንድ ስለሆነ አፍንጫችን ስለሚመሳሰል ከንፈራችን ስለሚመሳሰል አንድ አይነት ቋንቋ ስለምንናገር ነው ምንቧደነው ያ ነው ሰው የሚያሰኝን መሰረታዊ ነገራችን እሱ ነው ወይስ ሌላ ነገር አለ ነው ያንድ ወንዝ ልጆች ስለሆን ካንድ ወንዝ ስለምንጠጣ ነው ያ ነው መሰረታዊ ነገራችን የምንቧደንበት አላማ ነው ችግሩ እንጂ ኳስ ተጫዋች ለምሳሌ ወሰድ ኳስ አንድ የኢትዮጵያን ቲም ብትወስደው ከተለያዩ አካባቢዎች የመጡ ግን በብቃታቸው እንትን ብለው ለሀገራቸው ባንዲራ የሚዋደቁ ልጆች ናቸው። ራጮቻችን አሁን ምን ቋንቋ ይናገራሉ? የትኛው ቀለም የትኛው የመልክ ቀለም አፍንጫው አሰፊ ነው ወይስ አቁመቱ አጭር ነው ተብሎ አይደለም you know እና በዛ በብቃት ላይ ተመስርቶ ጥሩ ቡድን ይሰራል። ሞርኛን ሰው የሚያሰኝን ነገር አስተሳሰባችን መሆን አለበት ነው። ሰዎች በአስተሳሰብ አይደለም ይደራጁት። ሰዎች የሚደራጁት አንድን ባህል እንጋራለን ወይንም ደግሞ አንድ ወንዝ አካባቢ ነው የጠጣን ያደግነው እርሻ አንድ አካባቢ ነው ያረስነው ቋንቋ አንድ አይነት ቋንቋ ነው የምንናገረው ከሚል መሰባሰብ ይጀምራል። ያ ነው ስህተት የሚመስለኝ። ምንም አይነት ሰው ልትሆን ትችላለህ፣ የትም አካባቢ ልትወለድ ትችላለህ። ዋናው ሰው የሚያሰኝህ አስተሳሰብ ነው። እኔ የምታየው ቆዳ የምታየው አይንና ጥርስ አይደለም። የኔ ማንነት አስተሳሰቤ ነው። ያ አስተሳሰቤ ደግሞ ግዴታ እኔ የተወለድኩበት አካባቢ ካለ ሰው ጋር ላይመሳሰል ይችላል። ከወንድሜ ጋር ምን ላይ ያያለን? እኔ በሰላማዊ ትግል አመን ነበር፣ ወንድሜ በትጥቅ ትግል ያመን ነበር። ኤርትራ ሄዶ ሞቷል የኔ ወንድም። አንድ ቤት ወተን ካንድነት ተወልደን። ስለዚህ አንድ ወንዝ መጠጣት አይደለም፣ አንድ ቤትም ውስጥ አንድ ጡትም ጠብተህ አስተሳሰብ ይለያያል። እና እኛ ሀገር ያለው አደረጃጀት ግን ምንድነው? ይሄ ወደ መንጋም ወደ እንትናየህ ስታስብ ነው። ምክንያት ቀደም ጥሩ አርጎ ገልጾታል። ስታስብ ነው የትኛው ይሻላል የትኛው ይበጃል ለምን የሚለውን እየተከራከርክ እኔ ሄኖክ ማንዶን አላቅም አንተ ማንዶን ካላቅም ግን ሐሳባችን አንድ ላይ ያመጣናል። ዞን 9ዎች ሲያወሩ ሰምቻለሁ እንደዚህ ነው ተደራጁት። ልክ እንትን ሲጽፉ ሐሳባቸው ሲመሳሰል የሆነ ቦታ መገናኘት ጀመሩ እንጂ የዚህ አካባቢ የዚህ ሰፈር ልጅ በሚል አይደለምና ይሄ ወደ ሞቭመንታሊቲ ብዙም ያልተጠና በደንብ ያልተሰለቀ ሐሳብ ይዘን ምን ወጣው ያው የሰፈር ልጅ ነው አይሳሳትም፣ የእናቴ ልጅ ነው አይሳሳትም፣ የኔን ቋንቋ ነው የሚናገረው አይሳሳትም የሚል ነገር ነው እንጂ ሐሳቡን መዝነህ ሚዛን ላይ አስቀምጠህ ቀሎብህ ወይንም ከብዶብህ አይደለም አብረመቶ ነው ወይንም እንትለየውና
የሞብ ሜንታሊቲ መንስኤው ይሄ ነው እንጂ ዝም ብለህ ስታየው ሁሉም ነገር ሀገርን ብትወስደው ስብስብ ነው። ከዛ ከምስራቅ አፍሪካን ብትወስደው ደግሞ እኔ አምናለሁ ወደፊት አፍሪካም አንድ ይሆናል ብዬ አምናለሁ። ምስራቅ አፍሪካ ብዙም አይቆይም ብዬ አምናለሁ። ደግሞ ከአፍሪካም ደግሞ ሌላውም ዓለም እየተዋደ ይሄዳል ብዬ ነው የማምነው። አሁን ዝቅተኛ የእድገት ደረጃ ላይ ስላለን በርስ በርስ የምንባላበት ነገር የምንወጋቀስበት ነገር ነገ ልጆቻችን ልክ ትናንት በእግራቸው ሲሄዱ የነበሩ ሰዎች ዛሬ በፕሌን እንደሚሄዱት እና በእግር መሄድን ወይንም በአህያ ጀርባ መጫንን እንደሚሳለቁበት እኛ ደግሞ በጎጥ ተለያይተን የምንባላበትን አስተሳሰብ በአፍሪካ ደረጃ ስንዋሃድ በዓለም ደረጃ ስንሰባሰብ ይሄ ዘመን መሳቂያ ይሆናል። ይሄ አስተሳሰብ መሳቂያ ይሆናል። እና የዚህ የመንጋ አስተሳሰብ ዞሮ ዞሮ መሰባሰቡ ሳይሆን ችግሩ ምንን መሰረት አድርገን የተሰባሰብ ነው? የአይን ቀለም፣ የጸጉር ቀለም፣ የቁመት መርዘም ማጠር እና የቋንቋ ነው ወይንስ ያስተሳሰብ ነው? አስተሳሰብ ግን ወንድም ይሄ ነው ቅድም እንዳለው በደም ካንተ ጋር ለመሳሰል ዝም ይያል መሳሰል አይምሮ ውስጥ ብዙ ነገር ተብላልቶ ነው ታምራየው ትክክል ነው ወይ አይደለም ምልህ ያንተን የሐሳብ መስመር ተከትዬ ይሄድና የቱጋ ነው የተሳሳተው የቱጋ ነው ትክክል የሚለውን አስቤ ነው። እንደዛ ሲሆን ወደ ችግር አንሄድም። ቅድም እንዳለው ዝም ብለህ በስሜት ሲሆን ስሜት ለአደጋ ቅርብ ነው፣ ምክንያት ደግሞ ለመፍትሄ ቅርብ ነው። በዚህ ምክንያት ነው ይያስባሉ። ያው ማንንም ፍጹም አይደለም፣ ማንንም ይሳሳታል፣ ለኛም የተሳሳተ ሊሆን ይችላል። አሁን መጠየቁ ማመዛዘኑ ግን ሁልጊዜ መኖር ያለበት ነው የሚል ነው። እንቀጥላለን። እሺ